ባልደረባችን ጠፍታ የነበረችው መልሹ ብርሃኑ አሁን መስመር ላይ ትገኛለች። ጤና ይስጥልኝ መልሹ። ጤና ይስጥልኝ ፋሲል። አዎ እንደዚህ አይደል ለመጠፋፋት። እስቲ መጀመሪያ በትራምፕ እንጀመሪያ። ያው ትራምፕን እኔም ለማያያዝ ሞክሬ ነበር። በአንቺና በጓደኞችሽ ዘንድ በአጠቃላይ በምታውቂያቸው እስራኤሎችም ሆነ በሌሎች የውጭ ሀገር ዜጎች ዘንድ የትራምፕን መመረጥ እንዴት አያችሁት? አዎ ፋሲል፣ እንግዲህ የጠፋሁት ያው ይሄ ጉዳይ ሳይሆን አይቀርም ጊዜ አድርጎኝ የነበረው የትራምፕ መመረጥ አብዛኛው ከኔ ጋር ለምናወራ ጓደኛ ማቾች በጣም ደስተኛ በቃ የባህል የምስጋና ቀን ለነሱ ሲሆን፣ አንዳንድ ጓደኞች ደግሞ ካሚላን የሚደግፉ ነበሩ። ለነሱ ዲሞክራሲ ነው ዲሞክራሲ ነው ዲሞክራሲ ነው። አዎ ደስ የሚለው ግን ምንድን ነው ፋሲል፣ ፖለቲካ ስለሆነ እንዲህ ቂም ይዘህ እስከ ግድያ ድረስ የምትደርስበት አይደለም። ሀሳብህን የመለዋወጥ ያለህን አቋምህን የመናገር መብትህ እንዴት የተጠበቀ እንደሆነ እንግዲህ በዚህ ብዙ አይቻለሁ፣ ባሉኝ ጓደኞች መካከል ማለት ነው። ሁሉም ያለውን አስተያየት ያነኛ አሁን ትራምፕ ይዞት የመጣውን አጀንዳ እና ካሚላ ይዛ የመጣችውን አጀንዳ ሲናገሩ የሁለቱንም ስትሰማ አሳማኝ ይመስልሃል። ግን ያው የትራምፕ ደጋፊዎች ደግሞ ሞር በጣም አሳማኝ ስለሆነ ለእነሱ እንኳን ደስ አላቸው፣ እኔም ደስ ብሎኛል። በጣም ትልቅ ነገር ነው። የምርጫው ጊዜ በቃ ከቴሌቪዥኑ፣ ከሬዲዮ፣ ከስልኩ አልተለየሁም። በጣም የሚያስመርጡት ጓደኞቼ በቪዲዮ እያሳዩኝ በነገራችን ላይ ከአሜሪካም ጭምር ነው የሚያስመርጡት ጓደኞችሽ አይደለ እንዴ? በነገራችን ላይ ምን አሉሽ ጓደኞችሽ? እንዴት ነበር አሉሽ? በጣም እኔ ቢድ አብሬያቸው ነው የነበርኩት ማለት እችላለሁ። አሜሪካ ፊዚካሊ በእውነት እዛ አልነበርኩም እንጂ በቪዲዮ አድርገው በቃ መኪናቸውን ሲያቆሙ ማንን አበሽ በተለይ አበሾቹን ማንን ነው የምትመርጥ ፕሊስ በቃ ዶናልድ እንትን ትራምፕን ምረጡ፣ የእርሱ አጀንዳ ይሄ ነው ማለት የዛኛው በጣም ሞር ብዙ የእኛ ባህል ራሱ የማይደግፈው አጀንዳ ነው ይዛ የቀረበችው። ያው ብዙ መናገርን ባያስፈልግ እዚህ ላይ ማለት ነው፣ የሰማ ሰው ያውቀዋል። እና ሞር ያንን እየተናገሩ ካቶሊኮች፣ ፕሮቴስታንቶች፣ ኦርቶዶክሶች የማይደግፉት ነው። በባህላችንም ደግሞ በአበሻ ማለት ነው የማይደገፍ ነገሮች ስለሆኑ ይሄንን ብትሷን ብትመርጡ ይሄ ነው የሚሆነው፣ እሱን ብትመርጡ ይሄን ነው የምትሆነው። እና እኔ በቃ ከእነሱ ጋር አብሬ ነው ያስመረጥኩ ማለት እችላለሁ። እያየው ማለት ነው በቪዲዮ እያየው ይኸው አሁን ቆይ መኪናችን ውስጥ እንግባ፣ ቆይ ቡና እንጠጣ፣ ምሳ በልተን እንመለስ እያሉ በጣም ተሳክቶላቸው ወደ መጨረሻ ላይ ካሚላ በጣም የእሷ ልታሸንፍ ነው የእሷ እንትን እየጨመረ ነው ሲባል ትንሽ የሆነ የተሰማቸው ስሜት ሁሉ እስካሁን እኔ ይሰማኛል። በጣም ነው የወረዱት። በኋላ ላይ ግን እግዚአብሔር ይመስገን ደግሞ እኔም እዚህ ያለውን ዜና እያየሁ ለእነሱ አቀብላለሁ፣ እነሱም ከዛ ያለውን ለእኔ ያቀብሉኛል። መጨረሻ ላይ ግን ያው ጠዋት ላይ ሁሉ ነገር መልካም ሲሆን ሁላችንም ደስ ብሎናል። እንግዲህ ትራምፕ ሁሉን አይረሳም። ኦኬ ኦኬ፣ ውሉን አይረሳም። እስኪ ወደፊት ምናየው ነው መልሽ። እዚህ ላይ ለምን ደገፉት ትራምፕን ጓደኞችሽ አሜሪካውያን? ምን ጥቅም እናገኛለን ብለው ነው ትራምፕን የደገፉት? ማለት ይኸውልህ፣ አሁን በዚህ አራት ዓመት ውስጥ የአሜሪካ ዶላር፣ የአሜሪካ ኢኮኖሚ፣ የአሜሪካ ያለው የስራ እጥ ያለው ነገር በሙሉ ጊዜ እዛ ያሉትን ስሰማ ማለት ነው በጣም የወደቀ ነው። እና እነዚህ ከውጭ ስደተኛ የሚገባው ሁሉ ነገር እና አገሪቱን ትራምፕ ቢመጣ የቢዝነስም ሰው ነው አሁን እንደተናገሩ ወንድማችን፣ ሞር አገሪቱን ይመልሳታል። በጣም ያለው ከእግዚአብሔርም ጋር ያለው ሁሉ ነገሩ አሜሪካንም በኢኮኖሚዋ በብዙ ነገር ይለውጣታል ብለው ነው ያሰቡ። እሱም ደግሞ እሱን እንዲመረጥ ይዟቸው የቀረበው ሰዎች በሙሉ አሁን በዘመናችን ላይ ማለት ነው በቴክኖሎጂ የተለያየ ነገር ላይ የሚታወቁ ሰዎች ናቸው። ከነሱ ጋር ነው ህብረት ያደረገው እና የወደፊት ኑሯችን ይሻሻልልናል፣ ጥሩ ይሆናል፣ አሜሪካ ድሮ እንደተባለችው አምባገነን አሁን አሜሪካ ትመለሳለች ብለው ነው የሚያምኑት።
اوكي استي هنن النبل بني اسبق كل ترامب من هالي تقمنا لإسرائيل انت شنو بتصيبي كونه بني بني اسرائيل ترامب دي امريكا امباسي عند تناجروا يفصمه ترامب نو مور تناجر سمته كهون دغمو ايرانن اسرائيل اهون ايه دارينوان قال اطفاك اني تمرض انا ادرقوالو يالا نو ترامب የሚናገረውን የሚፈጽም ነው እርድም ይበሉት የተለያየ ይሰጡታል ብዙ ሰዎች ግን ትራምፕ ውሉን አይረሳም ትራምፕ የተናገረውን የሚያደርግ ነው እንደገና ሁሉ ኤስኬም አብርሃም ይፈጽማል ሰላም ያደርጋል ብለው ብዙ ሰዎችም ያምናሉ እኔም ማምናለሁ እንደውም ከየሄድን ወደፊት የምናየው ነው በትራምፕ ጊዜ በነባይደን ተስተካከለልን ያላደረግነው እጃችን ታስሮ ወደዚህ እንዳትሄዱ ወደዚህ በቃችኋል የተባልነው ሁሉ በነጻ ሆኖ እስራኤል እንደ ሞር ከአሁን የበለጠ ጥሩ ነገር ይሆናል ብዬ እኔ አስባለሁ። የውልሽ እንደዚህ እናረጋለን ግዜ ካለ እንደገና ወደ ትራምፕ እንመለሳለን ወደ ሌላው የሰሞኑ አሳዛኝ ሁኔታ ነው ለፈና ያው ከአንዴ ቀን በፊትም አሳይተነዋል ቪዲዮን ከጥቂት ግዚያት በፊት አመት በፊት አካባቢ ከዛም ትንሽ ጨመር ይላል ዘናነህ መኮንን ጋዜጠኛና ደራሲን አነጋገረው ነበር በተለይም በደረሰበት የኩላሊት በሽታ ምክንያት በምን አይነት መንገድ ይሄን በሽታ መሰዋት ማለትም ይሄን በሽታ መታከም እንደሚችል ሰፋ ያለው ውይይት አድርገን ነበር እኔም አንቺም ሁላችንም ይመስላል ደና ደና የሆነ መስሎ ነበር እንግዲህ በትላንትና ሁለት ህይወቱ አልፏል ምን እየሰማሽ ነው ስለ ዘናነስ ያለሽ አስተያየት እንት ነው አዎ ፋሲል በጣም የሚያሳዝን ነው የዘናነስ ሞት ያው ሞት ሲባል ሁሌ ለኛ አዲስ ነው እና ዛሬም ብዙ ጓደኞች ጋር ተነጋገር ነበር እንደውም ቀብር ዛሬ ነበር የመሰለን ያው ለነገ ተብሏል ብለው አንዳንድ ነው አዎ እኛም በዘና አስተውቆናል እንግዲህ ቀብሩ ስነ ስርዓት ነገ አሁን ባንጭፊት ልትገመው ነገ በ11 ሰዓት ተኩል በያርኮን መካነ መቃብር ቴል አቪቭ አካባቢ የሚገኝ ያርኮን መካነ መቃብር ይፈጸማል ቀብሩ ስነ ስርዓት ነፍስ ይማር እሺ አዎ እና ያው እንግዲህ ለመላው እስራኤል ሀገር ለሚገኝ ከሌላም ሀገር እንግዲህ መምጣት የሚችሉም ካሉ ይሄንን ወንድማችን አባታችን የምናውቀው የምንኮራበት ዘናነህ ሲባል መቼም ስማይሞትም ሁሉም ሰው ነው የሚያውቀውና የነገውን አንድ ላይ ሆነን ወደማይመለስበት እኛ ምን ሄደበት እሱ ደግሞ እንግዲህ ቀድሞን የሄደውን ወንድማችንን በክብር ትንሸኘው መልካም ነው ብዬ አስባለሁ። እንደውም አንድ ጓደኛዬ ስታወራ ወደ 91 አካባቢ ነው መሰለኛል እዚህ ሀገር እና በጣም ዘናነህ ከታዋቂነቱ ካለባበሱ ከመልኩ ከነበረው ዝና የተነሳ ፎቶ ከሱ ጋር ለመነሳት ካራባን መጥቶ በጣም ነበር አለች እና ያንን ቀን አረሰው ብላ ቀድም እያጫወተች ነበር እና እንደዚህ አይነት ወንድማችን ነው እንግዲህ ነብሱን ይማር ለቤተሰቦች ደግሞ እግዚአብሔር መጽናናት መጽናናትን ይስጣቸው እንግዲህ ጓደኞቼ አንዳንድ ወንድሞቼ ነገ እንገናኛለን ብለን ቀጠሮ ይዘናል እንግዲህ ሌሎችም ደግሞ ይሄን የምትሰሙ ለወንድማችን የመጨረሻ መሰናበቻ ብናረግለት መልካም ነው ደግሞ አለሁ የዘናነህ ደራሲ ዘናነህና ጋዜጠኛ የቀብር ስነ ስርዓት በነገው ለት ቴል አቪቭ አካባቢ በሚገኘው ከቴል አቪቭ ዙሩ ቀርለም ያርኮን በተሰኘው መካነ መቃብር በ11 ሰዓት ተኩል ነው የሚፈጸመው ዘናነህ ለሁላችንም አርአያና ምሳሌ ነበር ጋዜጠኛም ደራሲም ነበር ብዙዎቻችን ወደ ጋዜጠኝነት ሙያ ለመግባት ያሰብነው የሱን ድምጽ በመስማት የሱን ትንተና በመስማት ነበር በእውነቴ ነው በኢትዮጵያ መተላዩ ድረገጾች ብዙዎቹና አንጋፋ ጋዜጠኞችም ስለሱ ያላቸው ነው ማስተያየት ሲያጡ ለመስማት ይያለው በእውነት በጣም የሚያሳዝን ነው ነፍስ ይማርላል ለሱም ለቤተሰቦችም ነገ የቀብሩን ስነ ስርዓት በማስመልከትም እንደዚሁ ተጨማሪ ዘገባና ትንተና ይዘን እንቀርባለን ነፍስ ይማርላል እንግዲህ ወደ ጦርነቱን መለስና እንደይቃለን
عندك تقول كابي على عندي في يا يوشنا وباهون وقت يالون يتورن نسون تجربة جونيتا يتورن نسون خاسر ياو يتعزوز نتو عندر نتو عند وقنو تاكي تاقاسو تشاكي ناو او ابي تاكشو التمن لسن نسو اسونو تنش ينيا تزنن خاما سنة حزب الله جن بتقام ودموان سم اي موسم حماس اني تايم اي موسم سمو حماس ميلو مالتنا وتادرونا درجيتاتشو يالو هنيتا جن موتوان اهو سو حماس ميلو يالو يمثلونا بتالي ايزي يتليوجين تابيا ستملك باررينيا يعني عربينيا باي جماني باررينيا بانجليزينيا اندن بجبا فايزاو درس غازا اهو ليبانن يالو سنسياسا يوخ هلو نجر يابك عنتنا كذي وهالا تمل سو نادل موقات ميدرا جوبت لازم بيجي جمة سات كاروامس درس من نافي مثلاً يعني جابير بيردا كل نجر من يمكن يعني إلا منا لأن جابير بيردا في الأملاك الناس دم تسوى شوال وانا ونيس اخون نيسن ما شمي خاتي مولو بمولو يميوانو وغنو تشاتشين اذي ملسونو እነሱ ደግሞ እንዲመለሱ እኛ በጸሎት እነሱን ማሰብ አለብን ከእግዚአብሔር ጋር መታረቅ አለብን በቅርብ ቀን እንዲመለሱና ይሄ ያለው ሁኔታ ሙሉ በሙሉ ወደ ደስታ እንዲቀየር እና የሐማስና የሂዝባላ ነገር እንኳን እግዚአብሔር ይመስገን ያበቃለት ነው ብዙዎቹ እስራኤላልን እናጠፋለን ያሉት እንግዲህ አምባገነን ሆነ የነበሩት እነሱ ከምድር በታች ናቸው የእስራኤል አምላክ ይመስገን እንግዲህ እኛም ይሄው ዛሬ አለን እንኖራለን ይሄ ነው ያለው ፋስ ኦኬ በጣም አመሰግናለሁ መልሹ በተሻለ መጠን ነገምተ ነው ወደ ለመነጋገር እንሞክራለን በተለይ ዜናንም በማስመልከት በድጋሚ ዜናንህን ነፍስ ይማር የቀብሩ ስነ ስርዓት ነገ 11 ሰዓት ተኩል ወይም ከ30 ደቂቃ በ ያርኮን መካነ መቃብር ይፈጸማል አመሰግናለሁ መልሹ ከኢየሩሳሌም እሺ ሰላም ሁን ፋስ